ምን አበላሽታል? ከዚህ በፊት ህይወት ወንቡ ብሎ አብራት ነው ያደረኩትኝ። ምን ነው የምሰራው? በዘራቸው ላይ እመልካለሁ። ምን አድርገሃል ከዚህ በፊት? እንዳና ጎቶቿን በሙሉ በልቼ ጨርሻለሁ። ያርዱልኛል፣ ይቆሙልኛል፣ ያጨሱልኛል። እና እሷን ምን ለማድረግ ነው ፕላን ያደረከው? በጎን ለአያቶ ብላ አባት አስደረግኳት። ልጇን ሽባረኩባት አላመልክህም ስትለኝ ነ እሷን ምን ለማድረግ ነው መጨረሻ ላይ ያሰብከው? መጨረሻ ላይ እኔን ካላመለቀች ልጇን ሽባርግ እሷንም አፈር አስገባታል። በጌታ ነበርኩኝ። በጌታ ኮንሽ እስራች እንዳደርሽ ተብዬ በጌታ መሆኔንም ተውኩት ለአያቴ ብዬ አያቴ ስላሳደገኝ። ያመልካሉ እነሱ? እነሱ ያመልካሉ። አዎ። ምንድም ያመልኩ? ስማቸው ራሱ በመጥራት ራሱ አያዙልኝ የሚመለኩት ብዛታቸው። አለቀልኝ በቃ። ዛሬ ምነው? ዛሬማ ተያዝኩኝ በቃ እስከ መጨረሻ። አና አንተ እሷን የምታሰቃያት ዲገምት ምን እንድትሆን ነው የምፈልጉት? እሷን ምን ትሆናላችሁ? አሁን ተያዘን። ከዚህ በኋላማ ነገሮች በሙሉ ይለቀቅለታል። ከየት ነው የመጣሽው? ጋምቦ። ከዚህ በኋላ የበረከት ሰው ነው የምትሆኝው። አሜን። ሴት ላይ በጓዳኛዋ አማካኝነት የተደገመ ድግምት ሊያጠፋት ቀጠሮ ይዟል። በጭንቀት ተውጣለች። ጥፊ እያላት ነው። በኢየሱስ ክርስቶስ አንተ የድግምት መንፈስ እየጮክ ውጣ! ስልጣን የለህም። በፍርሃት የመጣ በጭንቀት የመጣ ከቤተሰብ ተከትሎ የመጣ ሙካራንዳ ሲያን እኔ በኢየሱስ ማዛል ከእናትና ከአባት ዘር የመጣ የመርገም መንፈስ ሟርት ድግምት በኢየሱስ ማዛል መቆም አይችልም፣ ይወርቃል። ወደቀ። ቬዲያማሶ ዚዳማ ሻዳባሶ ውጣ። ሲያለቅሱ ደስ ይለኛል የሚል መንፈስ ውጣ። መቆም አይችልም፣ ይወርቃል። አጠገባችሁ ላይ ወደቀ። ካዲያና አንሱና አምጡት። ሸዲና ሱፓ ኤንዳ ዲያሶ ቫና ካሳታ ወደቀ። አሳብዳለሁ ይላል። ሁለት ወንዶችን አያለሁ በመንፈስ። አሳብዳለሁ ይላል መንፈሱ። ጭንቅላታቸውን ይዣለሁ፣ ልባቸውን ይዣለሁ ይላል። ውጣ አሳል፣ ውጣ አሳል። ዛናማ ሻዲያ ለመጨረሻ ጊዜ ይወርቃል። በጣም ብዙ መናፍስቶች እየተመቱ ነው። አንድ ሁለት ሶስት፣ ውደቅ አሳን፣ ውደቅ አሳን። ሻዳ ማሳ በመኪና አደጋ ለመግደል ቀጠሮ ያዝ። ውጣ በኢየሱስ ማዛል። ክርስቶስ ኢየሱስ ነፃ ያወጣል። ስሙ ይፈውሳል። ምን አበላሽታል ከዚህ በፊት? ህይወት ወንቡ ብሎ አብራት ነው ያደረኩትኝ። እዛን ማንዘር ነኝ እኔ ወሰንጋ። ምን ነው የምሰራው በዘራቸው ላይ? እመልካለሁ። ምን አድርገሃል ከዚህ በፊት? እንዳናጎቶቿን በሙሉ በልቼ ጨርሻለሁ። እመልካለሁ። እኔ ያርዱልኛል፣ ይቆሙልኛል፣ ያጨሱልኛል። እና እሷን ምን ለማድረግ ነው ፕላን ያደረከው? እሷ ጌታን ከተቀበለች 12 ዓመት ይሆናታል። በጎን ለአያቶ ብላ አባት አስደረግኳትን አስደረግኳትን፣ ግን እሷ አታመልክም። ልጇን ሽባረኩባት አላመልክህም ስትለኝ ነ እሷን ምን ለማድረግ ነው መጨረሻ ላይ ያሰብከው? መጨረሻ ላይ እኔን ካላመለቀች ልጇን ሽባረግ እሷንም አፈር አስገባታለሁ። ትዳሯንም እንዳይባረክላት እና እንድትጭቃጨቅ አረጋታለሁ። ባሉ አንዴ ጠላት አረጋለሁ። ከቤተሰብ ተከትሎ የሚመጣ ነገራችሁን የሚያበላሽ አጋንንታዊ አሰራር በኢየሱስም ይፍረስ። በሀይ ሶስት ጊዜ ጮኸ። ወደ ጥልቅ ሂድ። አንድ የመጨረሻ ጮኸ ሂድ። ጂሰስ ነ ለኢየሱስ ክብር ይሁን። ሃሌሉያ። ተነሽ፣ አይዞሽ። ክብር የሚገባው
ነገስታት ንጉስ ለሆነው ለኢየሱስ ከማን ጋር ነው የመጣሽ? ከጎረቤቴ ጋር በጌታ ነበርኩኝ እናቴ ስለምታመን እንደዚህ በቤተ ሰብጣጣ ማለት ነው በጌታ ኮንሽ እስራችን እንዳደርሽ ተብዬ በጌታ መሆኔንም ታውቁት ለአያቴ ብዬ አያቴ ስላሳደገኝ ለአያትሽ ስትይ አዎ ጌታን ታውሽ አዎ ያመልካሉ እነሱ እነሱ ያመልካሉ አዎ ምንድነው ያመልኩት? በቃ የማይታወቁ አሁን እኔ ስማቸው ራሱ መጥራት በመጥራት ራሱ አያዙልኝ የሚመለኩት በዛታቸው እና አንቺ ካልገዛንሽ በስተቀር እኛን ካላመሽ ልጅሽን ሽባ እናረጋለን እኛ ጋር ነው እንጂ ልጅሽ አይድንም ብለው አይዳን እኔ አልፈልግም ይህን እምነት ብዬ ተሳድቤ ብቻዬን ቤተሰብ ሻሽቼ ብቻዬን ያለሁት ዛሬ በአንቺ ላይ አውጃለሁ። ትዳርሽን የያዘ ልጆችሽን የሚቆጣጠር የሚመለክ የቤተሰብ መርገም በኢየሱስ ስም የተሰበረ ይሁን። ባንቺ ቤተሰብ መካከል እንዳይመለክ አሁን የተሰበረ ይሁን። ኃይሉ ተመታ ይለኛል እግዚአብሔር። በእውነት እላችኋለሁ እናንተንና ቤተሰቦቻችሁን የሚያጎሳቁል ማንኛውም የዘር ከርስ የሚመለክ መንፈስ ከዘራችሁ ላይ ኃይሉ ተሰበረ። ኃይሉ ተሰበረ። ስሜ ምስራቅ ታደሰ ይባላል። የመጣውበት ከቆሼ ነው። ተወልዴ ሀረር ነኝ። ውቃቢ ነው የሚባለው። እና በዛ ስራት ቤተሰቦች ታስረው በዛ እምነት ውስጥ ነበርን። እና ከዚህም በፊት ከ12 አመት በፊት እኔ በጌታ ነበርኩ ሀረር ሆኜ። ከዛ አያቴ መቃብሬ ላይ እንዳቆሚ ስለኝ ባካረኩ። ከዛም በኋላ ወደ አዲስ አበባ መጣሁ። አዲስ አበባ መጥቼ አረብ ሀገር ልሄድ ነበረ። እሱ አልተሳካልኝም። አባቴ በመኪና አደጋ ሞቶ ከዛ ሳይታሰብ ይሄ ልጅ ተረገዘ። ከዛ እዛ ውቃቢ ቤት ዱከም ውስጥ አበባ የምትባል ባለውቃቢ ያለች እሷ ጋር ይዛ መሄድ ጀመረች እናቴ። ከዛ የአያትሽ አምላክ አንቺ ላይ ሊሆን ስለሆነ መመረቅ አለብሽ ተብዬ አሩሲ ይዘውኝ ሄዱ። አሩሲ ወስደውኝ አስመርቀውኝ ቤታችን ውስጥ ወሰንጋላ የሚባል አምላክ አለ ተብሎ አበባ ጋር መሄድ ጀመርን። ከዛ እሷ ጋር እየሄድን በቃ ጭራሹን እዛ ከሄድኩ ጀምሮ በውስጤ እምነት ስለሌለ አበባ የምትባለውም እኔን አትወደኝም፣ ሌላ ቤተሰቦቼን ትወዳለች። እኔ ግን በጌታ ሆኜ ስለነበር ከዚህም በፊት እኔን አትወደኝም። ከዛ ሳረግዝ ቀረሁኝ። እንደው ምን ያልሄድም እንደዚህ አይነት ቦታ ብዬ እናቴን ቀረሁኝ። እኔ ልጇን ሽባ አድርጌ አመጣለሁ ብሎ ዝቶ እኔ ሳላቅ ማለት ነው ከሄድኩ በኋላ ነው እዛ የሰማሁት። 20 ሺህ ብር ታምጣ በሬ መግዣ ተብሎ 20 ሺህ ብር ሰጠውኝ። ሰጥቼም ልጅ አልተፈታም። አሁንም እዛ ታውኩት። በቃ እዛ መሄዱንም ትቼ በቃ ቲቪ መከታተል ጀመርኩኝ። ይህን ቲቪ ማለት ነው። ከዛ እየተከታተል ለምን ባካረኩኝ ጌታ ከዚህም በፊት ከኦሳናን ምናምን ተደውሎ እኔ ፓስተር ነኝ ጌታ ወደ እኔ ነይ ይልሻል ልጄ ተይ ይልሻል እና ወደ እኔ ነይ ይልሻል ሲለኝ ከዛ ጀምሮ በቃ ይሄን ቲቪ መከታተል ጀመርኩ። ከዛም በኋላ በቃ ወሰንኩኝ እና መጣሁ። አሁን ሁለተኛ ነው ስመጣ እኛ ቤት ያለው ሞሰንጋላ ነው። ሰንጋላ እዚህ ሲወጣ ሲባረር ወደ ጥልቅ ምናምን ሲል ሰይጣን መሆኑን አወቁ። በቃ ከዛ ልጄን የሚያዘው ሰይጣን ስለሆነ ነው ብዬ ሰይጣን ደግሞ ኃይል የለውም ጌታ ደግሞ ይፈተዋል ብዬ መጣሁ። በቃ ምን አበላሽታል? ከዚህ በፊት ህይወቱ አንብቡሎ አብራት ነው ያደረኩት። ምን ነው የምትሰራው? በዘራቸው ላይ እመለካለሁ። ምን አድርጋል ከዚህ በፊት? እናቶቿን በሙሉ በልቼ ጨርሻለሁ። ያርዱልኛል፣ ይቆሙልኛል፣ ያጨሱልኛል። እና እሷን ምን ለማድረግ ነው ፕላን ያደረከው? በጎን ለአያቷ ብላ አባት አስደረግኳት። ልጇን ሽባ አረኩባት። እኛ ለመልክም ስትለኝ ነ እሷን ምን ለማድረግ ነው መጨረሻ ላይ ያሰብከው? መጨረሻ ላይ እኔን ካላመለቀች ልጇን ሽባ አድርጌ እሷንም አፈር አስገባታል። በጌታ ነበርኩኝ። በጌታ ኮንሽ እስራችን እንዳደርሽ ተብዬ በጌታ መሆኔንም ታውኩት ለአያቴ ብዬ አያቴ ስላሳደገኝ። ያመልካሉ እነሱ? እነሱ ያመልካሉ። አዎ። ምንድነው ያመልኩ? ስማቸው ራሱ በመጥራት ራሱ አያዙልኝ የሚመለኩት በዛታቸው። አሁን ባሌ ራሱ ጥሎኝ ከሄደ 15 ቀን አለፈው። በቃ በጌታን ከተቀበልኩ ጀምሮ ማለት ነው ቤቱ ሰላም የለንም። ጥሎኝ ሄደ። እኔ ትዳሬም ቢበጣበጥ ትዳሬም ጥሎኝ ቢሄድ ቤተሰቦቼም በጌታ ከሆንኩኝ ቢተውኝም እኔ ጌታን አልተወም አልኩ። በቃ ልጄ ሽባ የሆነውን ጌታ እንደሚፈውስልኝ አውቃለሁ፣ አምናለሁ። በቃ አምኜ መጣሁ። እየዳነም ነው ልጄ፣ ለውጥ አለው። ግቢ ውስጥ ራሱ አከራዮቻችን ሳይቀር እንዴ ጴንጤ ትሆኛለሽ ምናምን
እኔ በፊትም በጌታ ነኝ አሁንም በጌታ ነኝ በጌታ ነሽ ብሎ ባሊም ከተወኝ ይተወኝ አልኳችሁ በቃ እኔ ብቻዬን አሳድገዋለሁ ከጌታ ጋር ተሰድጄም ቢሆን አሳድገዋለሁ ችግር የለም ብዬ በቃ በጌታ መጽናናት አስካውን ድረሳለሁ አሁን ጎረቤቴን ይጃት የመጣውትኝ እኔ ነኝ ጸልዬን የመጣው ዛሬ እኔ ቀነ ብዬ እና በክፉ ክፉ ነው እየተጸለይኩ ነበር ልጄንም ይዤ ወገቡን በጣም እየተዋጋው ነበር መናፍስትም ማለት ነው ከዛ እንዴት እንደጣለኝ እንዴት እንደወደኩ አላቀም ነፃ መውጣቴ ነው በጣም ደስተኛ ነኝ ኢየሱስ ይችላል ሁሉ ነገር ማረግ ይችላል በቃ ከሱ የሚበልጥ ደግሞ ምንም ነገር የለም መናፍስት መሆኑና ሰይጣን መሆኑ የገባኝ የዘር መንዘር የሚባለው እምነት በቃ በዚህ ቲቪ ማየት ከጀመርኩ ጀምሮ ነው አላቀም በቃ በቃ ይገልሻል እንደዚህ ያረግሻል ነው የምትለው እናቴና ፈርተን ነው የምንኖረው አሁን እህቶቼም ፈርተው ነው ያሉት አሁን እህቴ ተመርቃ ራሱ ማን በተመረቀችበት ትምህርት ስራ ማየት ስትችል ስፖርት ነው ያንቺ እንጀራ ብላት ይሄው አንዴ እግሯ ይሰበራል አንዴ ጉልበቷ ይሰበራል አዋሳ ሄዳ ማለት ነው እና በሷ ቁጥጥር ስር ነው ያሉት አበባ ትባላለች በሬ መገዛት አለበት አያሽ ብር ተብሎ ሰጣው እናቴ እሱንም ገፋፍታይ ነው የሰጣው ያንን ብር ማለት ነው እና ምንም አይነት ለውጥ የለውም አሁንም እዛ ሄደሽ ቁጭ ብለሽ እኔ 3 ወር ሙሉ እዛ ቁጭ ብዬ ተቦሳቁዬ ከስቼ ነጮኜ ባሌ ራሱ እስከማያቀኝ ደረጃ ለሊቱ ሙሉ ጫት መቃም ነው ጫት እየቃምኩ ነው የምታድረው ሺሻ ይጨሳል ሲጋራ ይጨሳል ምንም አይደረገው ነገር የለም እዛ ለአምላኩ ማለት ነው ተብሎ እና በሶስት ወር ውስጥ እንጨት ሆኜ ነው የመጣሁት ልጄም እንደዛ ጸበል አለ ተብሎ እየተጠመቀ ማለት ነው እዛ እና ምንም አይነት ለውጥ የለውም ይሄን ፕሮግራም ራሱ ቤተሰቦቼ ሳይውት ራሱ እኔን እንደሚጠሉኝ አቃሉ ቢጠሉኝ ምን ኢየሱስ ጌታ እሱ አይጥላኝ እኔ ምንም አይመስለኝም በቃ እሱን ይዤ ደግሞ ምንም አይመስለኝም ለምን ከእስራት ያስወጣኝ ይሄን ከእስራት ማስወጣት ቤተሰብ እኔን አይችልም መቼም አይችልም እኔ ደግሞ ከመንፈስ ጋር አልኖርም ክጅዋለሁ ለዘላለም ማለት ነው እኔ ካወደ የኢየሱስ ነኝ ልጆቼንም እኔንም ባርኮኝ እንድኖር ነው ትዳሪን ባርኮልኝ እንድኖር ነው ኢየሱስን ፈልገው ካወደ እግዚአብሔር ይመስገን ዛሬ ካጋንንት ስራት ወጥቻለሁ የእግዚአብሔር ሰው ነብዩ እዩ ጭፋ በጣም እኔ እንጃ ዘመኑ ላይ ይባረክ እድሜ ይስጠው ትዳሩም ይባረክ ሌላ ምንም ምለው ነገር የለም ጨምሮ ጨምሮ ይባርከው ምን ነው ዛሬማ ታያስኩኝ በቃ እስከማጨራሻ ታያስኩኝ ምንቀራቹ የሚያስጨንቃቹ እስከመጨረሻ ይያዛል አሜን የሚያናድድ የሚያበሳጭ የሚያስለቅስ ዛሬ ከግራቹ በታች የተረከጠ ይሆናል አውነት አውነት ላቹአለው ዛሬ የሚቆረጥ ሰንሰለት አለ አውነት አውነት ላቹአለው ዛሬ የሚናድ ተራራ አለ አውነት አውነት ላቹአለው ዛሬ የሚከፈት በር አለ አሜን አንተ እሷን መታሰቃያት ይገም ምን እንድትሆን ነው እንፈልጉት እሷን ማንንም ነገር እንዳትሳካ ትራብ እንዳሰራ በቃ ሁሉ ነገር ይወጣ ጸለማ እንዲሆን እንድትሞት ምን ትሆናላችሁ አሁን ታያዘን ከዚህ በኋላ ማነገሮች አባሙሉ ይለቀቅላታል ሃይ ሶስ ጊዜ ጮህ ወደ ጥልቅ ሂድ አንድ የመጨረሻ ቻው ባካ ከኔ ጋር አንድ ሰው ተለቀቀ ይበል ትንቢታዊ አዋጅ አውጃለሁ የብዙ ሰዎች መንገድ ዛሬ ተለቀቀ አሜን በኢየሱስም ተለቀቀ አሜን ከየት ነው የመጣሽው ካምቦ ከዚህ በኋላ የበረከት ሰው ነው የምትሆኚው አ